ሰላም እንደምን አላችሁ ውድ ወዳጆቼ አራቂዎቼ ፋሚሊዎቼ ጓደኞቼ ዛሬ ይሄን ቪዲዮ ለመስራት የተገደድኩት በጣም ብዙ ስልክ የተደወለልኝ ነውና ምን ያህል እንደምትወዱኝና እንደምትጨነቁልኝ አየሁት በዚህ ክስተት ነው በጣም ነው ማመሰግነው ሌላው እነስ መናገር መፈልገው ነገር ምንድነው በተለያዩ የዩቲዩብ ቻናሎች ላይ እየተናፈሰ ያለው የውሸት ዜና ነውና እኔ ማንንም አላገተኝም ሁድለት ከልጆች ጋር ቀን ሙሉ ሁድለት አንድ ላይ ቤት ውስጥ ነበር ያለውና የሰማችሁስ ነገር በአጠቃላይ ውሸት መሆኑን እንድታቁልኝ ፈልጋለሁኝ ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ አመሰግናለሁ ወዳችኋለሁ ሃናን ታሪክ በተለይ በኢትዮጵያ የፊልሙን ኢንዱስትሪ ውስጥ ባጭር ጊዜ ዕቅናን ካተረፉ ሴት ተዋንያን መካከል ግንባር ቀደማዋ ናት። ወላፈን ተከታታይ የቴሌቪዥን ድራማን ጨምሮ የፍቅር ቃል፣ አስታራቂ ቁጥር 1፣ ደስ ሲል፣ የወደዱ ሰሞን እና አሪፍ አይቸኩልም የመሳሰሉ ፊልሞችን በመስራት ድንቅ ብቃቷን አሳይታለች። ከፍተኛ የማስታወቂያ ውል በሆነው የቴሌቪዥንና የቢልቦርድ ማስታወቂያ ላይ በስፖንጅ ፍራሽ ማስታወቂያና በዳይፐር ማስታወቂያዎች ብቅ ያለችው ሃናን አሁን ደግሞ በኢትዮጵያ ውስጥ ካሉ አስመጪና ላኪዎች መካከል ግንባር ቀደም ለሆነው ለኤንኤችኬ ኩባንያ ብራንድ አምባሳደር ሆና ውላስራለች። ኤንኤችኬ ኩባንያ በተለይ የማክ ምርት የሆኑትን የሴቶች የውበት መጠበቂያ ሊፕስቲክ፣ ቻፕስቲክና መሰሎቹን የመዋቢያ ቁሳቁሶችን እንዲሁም የዳይጆ ምርት የሆኑ ኩስኪዎችን የሚያስመጣ ሲሆን የጆኒ ዎከር ምርት የሆኑትን ብላክ ሌብል፣ ሬድ ሌብል፣ ደብል ኤንድ ጎልድ ሌብልና ብሉ ሌብል ኩስኪዎችን ያጠቃልላል። ሃናን እነዚህን ምርቶች ለማስተዋወቅ መስማማቷን ይፋ ያደረገችው ደግሞ 753,000 ተከታዮች ባፈራችበት የኢንስታግራም ገጿ ላይ ነው። የሃናን የፊልም ዝና እንዳለ ሆኖ ፊልም ቶሮቶሎ ወደ ህዝብ ካለመድረሱ ጋር ተያይዞ በተከታታይ የምታደርጋቸው ኢንተርቪውዎች ብሎም በማህበራዊ ትስስር ገጾች ላይ ያላት ተሳትፎ ለዝናዎቿ ጉልህ ሚና እንዳለው ማሳያ መሆኑን በዩቲዩብ ላይ ተለቀው በአጠቃላይ 6 ሚሊዮን ተመልካች የተመለከተላትን ሃናን ከሰይፉ ፋንታሁን ጋርና ሃናን ከፈታ ሾው ጋር ያደረገችውን ቆይታ እንደምሳሌ ማቅረብ በቂ ነው። ደንበል አከባቢ የተወለደችው ሃናን ታሪክ የ12ኛ ክፍል የቁንጅና ውድድር አሸንፋ የፊልም ጉዞዋ ተጀምሮ ዛሬ 26ኛ ዓመት ልደቷን ስታሳልፍ በኢትዮጵያ ሀብታም ከሚባሉ ሴት ተዋንያን መካከል አንዷ ሆናለች። ሃናን ለነገሮች የምትሰጠው ቀለል ያለ ቦታና ከታዳሚ ጋር ያላት ቀላል አቀራረብ ለተወዳጅነቷ እንዲሁም ለተደማጭነቷ ትልቅ ቦታ ያለው ሲሆን በዚሁም ምክንያት ብዙዎች በሶሻል ሚዲያ እንዲከታተሏት ምክንያት ሆነዋል።